اللهم صل على خير الوجود، اللهم صل على خير الوجود، اللهم صل وسلم وبارك عليه. حبيبي يا رسول الله اندنا ويا حبيبي احمد امين الوات من دن يا اسفر شال وقب شال كتومان مسلو شال يا امبي وتشودانيا محمد مصطفى يكون استراكي ملاتشو سيتفا تزيع زور بلو يانن بابالوت تمطه بتو بل تملسالوت تزيع جواب لت احمد خير الملا يا الله سلامي ورد بابارو تشوهلا تزا ما ياكو باب تزافو ورد سجود درق لاحمر توادك باب ما يدلو بلو نقرهوت يجنا لك عنني بلو اكبرهوت انين حاملو نيال اباتهم نو ደሞ የሰለምኩት በኢብራሂም ነው ኢብራሂምም ብለው ከጌታ ያስታርቀኝ አስታራቂ አሕመድ ነው ከእርሱ ጠይቃለኝ محمد يبالال تنيو زريانو ود شامي متال زيهو تبكو يا الله توداجنا هلون يستركال ذو الجاه الأعظم نو نقر يسمال أهو نقنيهوت يا خير المرسلين ተጌታ ያስታርቁኝ ፊ ሀውሊ የውምዲን አብሽራሉት አሕመድ የጌታ እዝነት ነው የማዕሱም ንግግር ደሞም በፍቃድ ነው ወዳጆ አላሁመ ሰሊ ወሰሊም ወባሪክ ዓለይህ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እናንተም ስለጋበዛችሁኝ ሀቅና ሳቅ የሚዲያ ባለሙያዎች በጣም አድርጌ አመሰግናለሁ። ለመላው የኢትዮጵያ ሕዝብ እንዲሁም ለመላው ሕዝበ ሙስሊም እንኳን አመተ ሂጅራ የኢዳል ፍጥር በዓል በሰላም አደረሳችሁ እላለሁ። ስሜ አቡበከር ዓለሙ ይባላል። እስላማዊ መጽሐፍት ተርጓሚና ጸሐፊ ነኝ። ኢድ አልፍጥር ማለት በእስልምና በጣም የታወቁ በዓላቶች አሉ። በዋና 3 በዓላቶች ናቸው። በጣም በዋናነት ደግሞ 2 በዓላቶች ናቸው። ኢድ አልፍጥርና ኢድ አልአድሃ ይባላሉ። ከዛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት ነው በሶስተኛ የሚታወቀው። በዋናነት ግን የሚታወቁት 2 ናቸው፣ ኢድ አልፍጥር እና ኢድ አልአድሃ ይባላሉ። ኢድ አልፍጥር ኢድ ማለት በመሰረቱ በዓል ማለት ነው። ትርጉሙ ቃሉ አረብኛ ነው። ኢድ ማለት በዓል ማለት ነው፣ ክብረ በዓል ማለት ነው። አልፍጥር ማለት ነው መፈሰኪያ ማለት ነው፣ የመፈሰኪያ በዓል ማለት ነው፣ ፋሲካ ማለት ነው። ዋጭ ወደ አማርኛ ስንመለሰው ያው ይዘታቸው የፋሲካ ትርጉምና የዚህኛው ትርጉም የኢደል ፍጥር ትርጉም ይለያይ እንጂ ደረቅ ትርጉሙ ግን መፈሰክ ማለት ነው፣ የመፈሰኪያው እለት ማለት ነው። ኢደል ፍጥር ማለት ኢደል አድሃ ማለት ደግሞ የመሰዊያው እለት ማለት ነው። ያኛው ሌላ ነው፣ ያረፋ በዓል ነው። ያኔ ስንገናኝ እንተነትነዋለን። አሁን ምንናገረው ስለ ኢደል ፍጥር ስለሆነ ኢድ አልፍጥር ማለት የመፈሰኪያ ወሩን ሙሉ ጾመን 29 ወይም 30 ቀን ጾመን የምንፈስክበት እለት ማለት ነው። በቃ ተፈቅዶልናል። 30 ቀን ተከልክለን ነበር ከምግብ ከመጠጥ እንዲሁ ከግብረ ስጋ ጋር ግንኙነት። በዚህኛው እለት ግን ተፈቅዶልናል ሁሉ ነገር በቀኑ ክፍለ ጊዜ ማለት ነው።
ስለዚህ ኢድ አልፍጥር ባጭሩ ስንተረጉመው የመፈሰኪያ እለት የመፈሰኪያ ክብረ በዓል ማለት ነው። እንደዛ ነው ቃሉ አረብኛ ነው ወደ አማርኛ ስንመለሰው በዚህ መስላል። ኢድ አልፍጥር ሲባል ሁለት መሰረታዊ ነገሮች ናቸው በዓል የበዓል አከባበሩ። የመጀመሪያው ከሰብአዊነት ጋር የተያያዘ ነው። ከሰብአዊነት ጋር ማለት ነው ሰደቀተ አልፍጥር የሚባል ነገር አለ። ሰደቀተ አልፍጥር ማለት ምን ማለት ነው? ምጽዋት ነው። ኢድ ሊሆን ከአስር ቀን ቀደም ብለህ በተለይ ደግሞ ከአንድ ቀን ቀደም ብለህ የምትሰጠው የምጽዋት አይነት ነው። የምትሰጠው ዶኔሽን ነው። ሰደቀተ አልፍጥር ይባላል። አንድ ሰው ያኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ነገሮች በእህል ስለነበር የሚመዘኑት አንድ ሰው ሁለት ተኩል የሆነ እህል በአንድ አካባቢ ላይ ህብረተሰቡ የሚመገበው ለምሳሌ አባገራችን ስንዴ ከሆነ አንተ ሁለት ተኩል ስንዴ በአሁኑ የገበያ ካየነው 80 ብር ነው 200 ብር ይሆናል 2 ኪሎ ተኩል ስንዴ ማለት ነው። አንድ ሰው 200 ብር የማውጣት ግዴታ አለበት አቅም ለሌላቸው ሰዎች የማድረግ ማለት ነው። ለምሳሌ የቤት አባወራ ከሆነ በስሩ አምስት ሰው የሚያስተዳድር ከሆነ ለአምስቱም ሰው አስልቶ 200 ሲባዛ በአምስት ስንት ነው? 1000 ብር ነው አይደለም እንዴ? የራሱን 200 ብር ጨምሮ 1200 ብር ደሃ ለሆነ ሰው ጎረቤቱ አካባቢው ደሃ ለሆነ ሰው የኢድ ቀን የበዓሉ ቀን ተከፍቶ እንዳይውል የመስጠት ግዴታ አለበት። ሰደቀተ አልፍጥር ይባላል። ይሄ አንዱ ነው። ያስቸኳይ ጊዜ እርዳታ ልትለው ትችላለህ። አላማው ምንድነው? ድሃዎች የበዓል ቀን ተከፍቶ እንዳይውሉ ማድረጊያ ነው። ይሄ ግዴታ ነው። በማንኛውም ሰው ላይ አቅም ባለው ሰው ላይ የማድረግ ግዴታ አለበት። የሁለት ተኩል እህል ሂሳብ አስቦ በራሱና በቤተሰቡ ሙሉ ቤተሰቡ የሥራ አገልግሎት የምትሰጥ ሴት ካለች ቤት ውስጥ የሷንም ጨምሮ ማለት ነው የሷንም ጨምሮ አስልቶ ሂሳቡን አሁን ላልኩ ለህብረተሰብ ሁሉች ማድረግ አለበት። ይሄ አንዱ ነው። የባሉ አከባበር ከሰባዊነት ጋር የተገናኘ ነው። ሌላው ደግሞ በቃ የባሉ አከባበር ዋናው ጌት ቱጌዘር ነው። ከቤተ ዘመድ ጋር ተሰባስበህ በደስታ የምታሳልፍበት ቀን ነው። የሚጀምረው በጠዋቱ ክፍለ ጊዜ ጎህ ከቀደደበት ሰዓት ጀምሮ ነው የሚጀምረው። ዋናው የከተማው ሰው ይገናኛል፣ ጌት ቱጌዘር ያደርጋል፣ ሰላት ይሰግዳል ማለት ነው። በአዲስ አበባ የተለመደው አዲስ አበባ ስቴዲየም ነው የሚከናወነው። ዋናው ዓላማው ምንድን ነው? መሰባሰብ፣ ህብረተሰብ ተሰባስቦ ወንድማማችነቱን መግለጽ ነው። ሌላ ትርጉም የለውም። ሴት ሳይባል ወንድ ሳይባል ህፃን አዋቂ ሳይባል አራስ ልጅም ጨምሮ ይሄ እዛ ቦታ ላይ ይባላል። ዋናው ቁም ነገሩ መገናኘትና መሰባሰብ። አላህ ስብሐነሁ ወተዓላ ረመዳኑን በሰላምና በአማን ስላስጾመን ምስጋና የምናቀርብበት ሰዓት ይሆናል። ከዛ በኋላ ደግሞ ወደ ቤት ተመልሰህ እንደገና ከቤተሰብ ጋር ተሰባስበህ ከዘመድ አዝማድ ጋር የምትደሰትበት ዘና የምትልበት ለምን ወሩን ሙሉ በጾም በመተናነስ ራስን በመግደል ያሳለፍክበት ሰዓት ስለሆነ በዛ ዕለት ደግሞ ዘና ብለህ በቃ በዓል ፌሽታ በፌሽታ የምታሳልፍበት ቀን ነው። አከባበሩ ይህን ይመስላል። ዋናው እንዳልኩ በጠዋቱ ክፍለ ጊዜ የሚከናወን ሰላት አለ። ተሰብስበን እንሰግዳለን። አሁን እንዳልኩ በአዲስ አበባ ስቴዲየም ነው ሰላት የሚካሄደው፣ አዲስ አበባ ላይ የተለመደው። ሌሎች ከተሞች ደግሞ እንደዚሁ የሚሰገድባቸው ቦታዎች አሉ። ጌት ቱጌዘር ነው ዋና ትርጉሙ። ዘካተል ፍጥር ነው አሁን የጠቀስኩልህ ነው። ከዛ ውጭ ደግሞ ዘካተል ማል ይባላል። ዘካተል ማል ማለት ምን ልበልህ፣ 10% እናንተ የምትሰጡት ዘካተል ማል ማለት አንድ ሰው ገንዘብ ያለው ሰው ወይም አቅም ያለው ሰው የኢኮኖሚ አቅም ያለው ሰው 2.5% ከካፒታሉ ላይ 2.5 በየአመቱ አስቦ ለድሆች ማከፋፈል አለበት። ግዴታው ነው ማለት ነው። በረመዳን በአብዛኛው የሚከናወነው በረመዳን ነው። ኤኒ ታይም ማከናወን ይቻላል። በረመዳን የሚከናወንበት ምክንያት ምንድነው? የበለጠ መልካም ስራ መስራት የበለጠ የሚበረታታበት ወር በመሆኑ ነው። ዘካተል ማል ይባላል። ቅድም ሰደቀተል ፍጥር ወይም ዘካተል ፍጥር ነው እየጠቀስ ነው። ይሄ ደግሞ ዘካተል ማል ማለት አንድ አቅም ያለው ሰው ወይም የኢኮኖሚ አቅሙ ከ85 ግራም በላይ ወርቅ፣ በፊት እንግዲህ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ነገሮች በወርቅ በመሳሰሉ ነው የሚተመኑት። የአንድ ሰው ካፒታሉ የነጋዴ ሊሆን ይችላል፣ ሰራተ ሌሎችም አቅም ያለው ሰው ኢኮኖሚ አቅም ያለው ሰው ኢኮኖሚ አቅሙ ሲለካ 85 ግራም ወርቅ ከሚመዝነው በላይ ከሆነ 85 ግራም ወርቅና ከዛ በላይ ከሆነ 2.5 እያወጣ እንደ ታክስ ብለው ከዛ ላይ እየቀነሰ የሚገባቸው የህብረተሰብ ክፍሎች አሉ። የተጠቀሱ 8 አይነት ናቸው። ለነሱ መስጠት አለበት። ስለዚህ ረመዳን ላይ ሲሰጥ ያየው እሱን ነው። የድሆች ሀቅ ነው።
የድሆች መብት ማለት ነው። ያንተ በፍላጎትና በመመጻደቅ መስጠውም ሳይሆን የግዴታ ነው። አንተ በእስልምና አምነት ምንድነው ሀብት የሚባለው ነገር ባጠቃላይ ያላህ ነው ተብሎ ነው የሚታመነው። አሁን በካፒታሊስት ስርዓት ሀብት ማለት የግለሰቦች ነው አይደል? በኮሙኒስት ደግሞ የህዝብ ነው። በእስልምና ዶክትሪን ሀብት የሚባለው ነገር ያላህ ነው ተብሎ ነው የሚታመነው። በሰማያትና በምድር ውስጥ ያለው ሀብት በሙሉ ሰውን ልዩ የሚያደርገው እዛ ነገር ላይ አንድም ባለ ሀብት ልዩ የሚያደርገው አስተዳዳሪ አድርጎ መሾሙ ነው ልዩ የሚያደርገው። ስለዚህ አላህ እኔ በሾምኩ ሀብት ላይ 2.5% የመስጠት ግዴታ አለብህ ይላል። ስለዚህ ግዴታ ነው አንተ ይሄን የምታደርገው። እንትንም አይደለም ስሙ ራሱ ምጽዋት ሲባል ተመጻድቀ የምትሰጠው ነገር ነው አይደል? እኔ የበላይ ነኝ ብለህ ወይም እኔ እችላለሁ በፍላጎቴ እንደዛ አይደለም። ዘካ የሚባለው ግዴታ ነው። የሰው ሀቅ ነው። የሰው መብት ነው ያስከው። ያንን መብት የመስጠት ግዴታ አለብህ አንተ ግዴታ። ያ ሰውዬ ደግሞ የመቀበል መብት አለው ካንተ ላይ ማለት ነው። በፊት ነብዩ ሰለላሁ ዐለይሂ ወሰለም በነበሩበትና ከዛም በኋላ በነበሩት ዘመናት ያው በመንግስት ነበር የሚከናወነው እንደዚህ አይነት ነገር። አሁን ግን በሰዎች ፍላጎት ነው ግዴታ ነው የዛ የሰውየው ማለት ነው። ይሄን ሲደረግ ነው ያየኸው አንተ። እኔ እንግዲህ ለበዓሉ ማስተላልፈው መልእክት ለመላው የኢትዮጵያ ሕዝብ እንዲሁም ለሙስሊሙ ህብረተሰብ እንኳን የኢድ አል ፊጥር በዓል በሰላም አደረሳችሁ ነው የምለው። በዓሉ አላህ የሰላም እንዲያደርግልን፣ አገራችንን የሰላም የአማን እንዲያደርግልን፣ በቃችሁ እንዲለን። ባለፉት ዓመታት ከገባንበት ውጣ ውረድ የምንወጣበትና አላህ የአማን የሰላም በዙሪያችን ያለውም ዓለም በአጠቃላይ የዓለም ሀገራት ላይ በሙሉ ሰላም እንዲሰፍን። ለምን ሌሎች ሀገሮች ጎረቤት ሀገሮች ሰላም ካልሆኑ የእኛም ሰላም ብቻ ትርጉም የለውም። አላህ ለመላው ዓለም ለጎረቤት ሀገራትን ጨምሮ አሁን በምናያቸው በዚህ በሱዳን አካባቢ ያሉት መጥፎ ነገሮች ተባብሰው እንዳይቀጥሉ አገራችንም ላይ ያለው ነገር አላህ ረገብ እንዲያደርገው ወደ ቦታው እንዲመልሰው መልካም ምኞቴ ነው። ለሀቅና ሳቅ የሚዲያ ባለሙያዎች በጣም አመሰግናለሁ። ኦሆ بسم الله بيلك فتو بابونا تكيت لنا كاكا واسكي احبابونا اسكي لك ملت قسلون يلبونا مدينة لاس قبا وروهنا قلبونا يا قرفهم بونا يا نافكه يا قرفهم بونا يا نافكه አዳም ተወይ ወስፉን የማማሩ ለዛ ሰግሩ ረጅም ነበር ከመሩ የበዛ ይመስል ነበር በቅቤ ወዛ ክርድድም አይደለ በጣም አይደለዛ የሽታው ማዓዛ የራቀ ነውሪሁ የሽታው ማዛ የራቀ ነውሪሁ እንዲያነሁ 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 እንዲያና ሙሐመድ ያየው እንዳወራን የመልኩን ኸበር ይመስል እንደነበር ግንባሩ ጀንበሬ አይሻ መርፌ ጠፍቷት ጨለማ ነበረ ኦ በሱ ኑር ተገኘ ሲገባ ከበር ኦ ስንቱ ባንቱ ፍቅር ናፍቆ ሞተልሁ አፍንጫው ስልክልቅ ቀጥ ያለ ተስሎ በምን ይመስልሃል እሱንስ ማን መስሎ አይገኝም ተኛ ላይ አደም ይመስሎ ሐቂቃ ገዳይ ነው ጉበትን አክስሎ እረ እንደው አምሳያ ውዴት አጣልሁ ኦሆ ካላየሁትማ ያንን ፊት መልካም በሌላ ጥማቴ በምንም አይረካም
بمدر لا يال بحر بتاتا تمال كام زلا كنا لياو سايمت أبين دكام يا حياة بركة جيتا ينتونهو بس مو كبري كفيد وتتشي كوانجالي هلو برشو تترارجي الموت نو سكري جيتا يسكمتشي او جمالو زل كل نيندايو ترجي دال موت فندجين ودي والطاهو اللهم صل على خير الوجود اللهم صل على خير الوجود.